አርብ ዕለት ማታ ነው ለቀዳሚ አጥቢያ ጩኸቴ ሰማሁ ከቤት አቅራቢያ። ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ምክንያቱን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ ምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው በሬ ገባና ውጭ አስቀረኝ በር ዘጋና ውጭ አስቀረኝ በር ዘጋና። በገዛ ዳሌ እሱ ምን አገባት? እንደፈለግኩ ባረገው። በገዛ ዳሌ ያንቺ ብቻ አረገው። ማን ነው ደግሞ ዳሌን የሚሄድ ነው ሊሉ ነው? ከተለያየን ምን አደርጋለሁ? ሌላ ጠብሳለሁ። አብረን ባለን ጊዜ ብዙ ማግጫለሁ። አይቆጨኝም እኔ እሱ ይበቃኛል። ከተለያየን ምን አደርጋለሁ? እችለዋለሁ። ይህ ህዝብማ መስኪን እኮ ነው። ምንም ፍራሽ በለው መሪዎቹ ነው መተኛት ያቃታቸው እንጂ ሲጠግቡ ማለት ነው። ይህን ህዝብ ምን ትለዋለህ አንተ? የዚህ ሀገር ዜጋ ነው፣ ኢትዮጵያዊ ነው አይደል? ምናልባት ስለ ህዝቡ ይህን አይነት ጸባይ ያለው ህዝቡ እንደዚህ አይነት ነገር ነው፣ ክፉ ነው፣ ደግ ነው ለአንተ አልነግርም። እውቀትን ማሳነስ ይሆንብኛል። ምክንያቱም የዚህ ሶሳይቲ ማህበረሰብ ከዚህ ሶሳይቲ ስለወጣ ማለት ነው። የሚገርመው ነገር ይህ ህዝብ ተቃዋሚ ነበር። በዚህ ሀገር ላይ የስልጣን ሽግግር ተደርጎ አይደለም ማለቴ፣ መንግስትን የሚቃወም ሌላ ፓርቲ በስልጣን ላይ ወጥቶ አይደለም፣ ኢህአዲግ ራሱ ነው አይደል እንዴ? ግን ይህ ህዝብ ችግሩ የሚሰማው ያጣ እንጂ ችግሩ ከተቃዋሚ ፓርቲ ወይ አገሪቷን ሲመራ ከነበረው ፓርቲ አይደለም። ይህ ህዝብ መገደል አይፈልግም። ይህ ህዝብ በግፍ መሰቃየት አይፈልግም። ይህ ህዝብ ያለ አግባብ መዘረፍ አይፈልግም። ዶክተር አብይ አህመድ እና የትግል ጓዶቹ ጎንበስ ስላሉለት ብቻ ነው እንጂ ዛሬም መገደል አለ። ገብቶሃል? ይህ ምስኪን ህዝብ የሚገድል አካል አንደኛ ከዚህ ማህበረሰብም የወጣ ነው ብለህ መገመት ያስቸግርሃል። እና ስለ ህዝቡ ምን እነግርሃለሁ? አንተም ታውቀው ህዝብ አይደለህ እንዴ? አንተ አንቺ ካወቅሽ ንገሪኝ። አንተ ግን ምን ነው ካለኝ ይሰራል በኋላ ሴት እየጫወቅ መሆኑ ነው? አረ ዛሬ አንቺ አረ ማታ ዛሬ ዞር ማለት ካለሽ አትም አንተ ግን አቀልና አቀፍ ነው አስቆኛል እንዴ? ያ ማጨረሽ ወጣ ይሄ ባለጊ ስላዋረኩ ነው አይደል? ስላዋረኩ ነው አይደል? ስነ ስርዓት አይደል? እኔ የምር አላቃት ምንም ማቆም ምን ማለት ነው ማቆም ነገር እንዴ? ልጋቃት አንቺ የምር መጣቀ እንዴ? ዝናሽዬ ወይ የደራረ ወደኩኝ እኮ 12 ወደኩኝ። ይሄ ነው ማለት ነው? ምን መቼ መስኝ ተማራለ? ኧረ እኔ አልማርም። ዝናሽ እንደምን ሆነሽ ነው? ተማራለ እንዴ? እኔ አልማ ዝም በል ትልቅ ሰው አንቺ። ዞሬ አሞቴን እየነካሽ ነው። ድጋሚ እንዳነካ መፋታት እንችላለን። እማራለሁ በቃ። ምንድን ነው አንዳንድ ሰዎች ግን ግርም ትሉኛላችሁ። የሊባኒሞ መንገድ የሚያክል ሰልፍ እያያችሁ ትመጡና እናት ሰልፍ ነው አይደለም? እርግብግቢታችን ላይ ቅቤ ያስቀምጠን እንዲቀልጥ እየጠበቅ ነው ነው። ብዙ ጊዜ ግን ሳይ የወንድ ጓደኛ የለም። ለምንድን ነው? አዎ በእናትሽ፣ እኔ ለብዙ የወንድ ጓደኞቼ በቃ መልካም ነገር፣ ጥሩ ነገር ብዬ የማደርገው ነገር ለእነሱ ክፋት ነው የሚመስለው። እንዴት? በቃ እንዴት መሰለሽ
አዳጊ ከየት ነው? መርካቶ ነበርኩ ባክ። ምን ይያረክ መርካቶ? ለሚስቴ የውስጥ ልብስና ፓንት ልገዛ ብዬ ላንተ ሚስት በዛው ፓንት ገዝቼላት መጣ። ማለት ማለት ላንተ ሚስት ፓንት ገዛው? አረ አላት መናቴ፣ እኔ ሚስት ፓንት አላት። ምን አላት ትላለህ? ያ ሮዙ አይደል ያላት? እሱን ተበጫጭቆ ራያሌ ፌል ያረክ ነው። ምን ማለት ነው? የኔ ሚስት እንትን ልነግረኝ ነው እንዴ? የመላጣል እና እንደዚህ ነው ልሻል። ምን እና ለሚስቶቻቸው ፓንት እየገዛህ ነው? የወንድ ጓደኛ የለኝም እንዴ? ወንዶችዬ ጋርልፍሬንዳችሁ የኔ ፍቅር የሆነች ጉዳይ አጋጠመኝና ትንሽ ሳንቲም አጠረኝ እና እመልሳለሁኝ ካለ አበድረኝ ካለችክ ብራዘር ያንን ገንዘብ ተመልሰህ እንደማታገኘው አምነህበት ፈርመህበት ያችን ሳንቲም ለመስጠት ተዘጋጅ። ምክንያቱም ሴት ልጅ እና ቤርሙዳ አንድ ናቸው። የገባ አይወጣም። ፔሪየድ። ምንድን ነው የምሰማው ድምፅ? ዝም በል ዝም በል። ደግማል። ና ራትን ብለውን ቁጭ በል። ና ና፣ በስርዓት ቁጭ ብለህ ራትን ብላ። እጅን ታጥብ። ና እሰይ አበላ። ለምንድን ነው ጠገብ? በቃ እሺ፣ እንደዛ ከሆነ ሂድ ግባና ተኛ ተኛ። አትናፋረቅብኝ፣ ይግባ። እሺ እስቲ መጀመሪያ ፊትን ታጠብ። ፊትን ታጠብና ፊትን ታጠብና ትበላል ደግሞ የማታው የራቴን ፈንታ ብለን ነው የምትሰጠኝ? ኧረ እባክህ ተው እባክሽ። እንዴት ማታ አልበላሁ? ማታ ኮራክ፣ ማታ ኮርተህ ከተኛ አንተ የራቴን ፈንታ እንደሌለ ነው የምትሰጠኝ? ኧረ እባክህ እኔ ምን አገባኝ። ናምተኝ ናምተኝ። እስ ማታ ኮርተህ ካልነበር ለሌሎቹ ሰጧቸው፣ በሉት በቃ። ምንም እኔም ምንም አያገባኝ፣ እኔም ምንም አያገባኝም፣ እኔም ምንም አያገባኝ። እስ አንተ ልመታኝ። ናምተኝ ናምተኝ። ቅድስት ቅድስት ደበራት። ኖ ዋን ማን የሚለው ውፍረትሽ አይደለም ችግሩ። ሰለብረብሽ ሰለብረብሽ ኡክስ ከሆነ ኡክስ ነው። ሄሎ እንዴት ነሽልኝ? አለሁልህ። አንተ እንዴት ነህልኝ? አለሁልሽ አለሁልሽ። በሰላም መግባትሽን እኮ ቼክ ላድርግሽ ብዬ ነው የደወልኩልሽ። እንዴ እቤት አስገብተኸኝ እኮ ነው የሄድኩት። አይ ነው አይ ነው። እሱንማ ያው እኔም በሰላም ገብቻለሁ ለማለት ነው። አይ ደስ ይላል። እንኳን በሰላም ገባህ። እሺ እና እንዴት ነው ያሳለፍነውን ጊዜ ወደድሽው? ተመቸሽ? ዋው በጣም አሪፍ ጊዜ ነው ያሳለፍነው። በዛ ላይ ደግሞ አንተ ሴት ልጅ ትሪት ማድረግ ትችልበታለህ። አረ አታከብጂው እንዴ! እኮ ላንቺ በጣም ትንሹ ነገር በጣም ትንሹ እንዴ! እንቁ የሆንሽ ልጅ እኮ ነሽ። እኔ ገና ስንት ነገር አስቤልሻለሁ። አንቺ በዚህማ አትገምችኝ እንዴ! ኦኬ ኦኬ። እሺ እንደ ውለታ እኔ ደግሞ እስኪ አንድ ዘፈን ልስፈንልህ። ለእኔ ነው የምዘፍንልኝ? ያ አረ በጣም ደስ ይለኛል። እንዴ ማንም እየተነሳ አይደል እንዴ የሚዘፍንብን ጆሮአችን የሚያደነቁረን? አረ ደስ ይለኛል፣ ዘፈኝልኝ። ግን ለእኔ ነው የምዘፍንልኝ? ማለት ዘፈኑ እኔን ነው አይደለም የሚገልጸው? አዎ። እንዴ አረ ዘፈኝልኝ፣ ደስ ይለኛል በጣም። እንደው ልስማሽ እስኪ። እሺ። ዘወትር ከዓይኔ የማጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጠዋት ማታ። አረ ሰላምሽን ይንሳሽ። አቤት ሰምተሻል? ወንድምሽን ሂጂና እናትሽን ጠይቂያት። እሺ ትሽ። ድሮም አንተን ሰው ብዬ ከአንተ ጋር መውጣት አይገርምሽም? እኔ ለአንቺ ያወጣሁት ብር ይጸጽተኛልሽ። ዝል ችጋራ ዝይ የእንጭግ ልጅ። ኢት ሚ ፎር ዩ ይብላኝ ለአንቺ። እኔ እንዳንቺ አይነት በሽ አገኛለሁ። እሺ አይገርምሽም? እሱማ እውነት ነው። ብራንድ ስለሆንኩኝ ኮፒ አይጠፋም። አልቀረብሽም። እቺ በግ የበግላት ነሽሽ። ሙጃሊያ ዱቄታ ቆሮቆራ ሂሬዘዛ አስቀያሚ ስታስጠላ። አቤት መመሳሰል። ከማን ጋር? ማንም የለም እኮ እንዴ። ከኋላ ያለውን አታየውም እንዴ? God have mercy upon us. ወረፋ ነው። አረ እባካችሁ ሰው አስተኝቼ ነው የመጣሁት። እባካችሁ አሳልፉኝ።
ኮንደምና ፖስት ፊሊንግ ስለኝ እሱ